ነው ዝም አልክ? አልወደድኩ? አጠፋውንዲ? ፍጹም ነገር ግን በእኔ ቤተሰቦች ጋር እንድትደርስ ተጋባንኩ ስቸግርህ ጠየልኝ ሲመች ደሞ አብረን ይኖር አይደለም አይደል? ይሄንን ደግሞ ደሞ አላህ ይፈልግ ግሩኩ አንቺ እንደምትይው አይደለም ማታ ለምንድን ነው ተወሰነ ጊዜ የሚሄድበት ቦታ ስላለኝ ወዴት ነው የምትሄደው? ማውቀች ጊዜው ምን ግርሻለች እሺ ታዲያ መቼ ነው የምትመጪው? ألو قوم برم አልቻልኩ ፋድ አቋር መንገድ አልቻልኩ እኔ ረዳሃለሁ ባንተ ቦታ ሆን እንኑ ማረገው ነው እሷ ግን እንዴት እንዴት በዚህ ሁኔታ በባዶ ቤት ጥላት ሄዳለች ስከትጀ አትፈልግ ነው ሄደች ኖ ኖ ኖ ኖ
እስክትናገር መጠበቅ አስመሰለባት እኮ ገና ከመናገር ሻንጣውን ይዛብስ አይሲት አላልኩ ሴቶች ገንዘብ ከሌለ ያልኩ ይው ደረሰ ሰራች ለዋቂት እየገፋው ምን ብትላት ነው ወደ ቦታ ለሄድ እንደሆነ ነገርያት ነው የት አልጋል ነገርኳት አይሲት ሴትን ያመነ ጉም ይዘገነ እኔ የሩቅ ሰው መሆኔ ነው እንደዛ ቆርለው አይ ሰልማን እንዲያጠፋኔ ነው በይ ውጪ በርሽ ላይ ነኝ ችግሩን አሜን ብለሽ ተቀበለሽ ኖር ነማ ሰድብዩ ተጣልቼ እኮ ነው ጥሩት ፈራት ምን አደረኩት ቢያንስ የት እንደምሄድ እንኳን ቢነግረኝ ችግር አለ ህይወት አንዳንዴ እንዲናት ምን ያርግ ብለሽ ነው ዱኒ አፍታን ስታዞርበት አላኩ ባሪያዎቹን ይፈትናል ቆንኛ ለምን ተፈትኗል አንተ ዲንን ማወቅ ይሰናል ለታብ ይረምሊ ለማንኛውም አንቺ ተረጋጊ ራስሽን አረጋጊ ዲው ራስ ወጪ ደና ለመጨረሻ ጊዜ ጠይቀው ምን አሁንም ማሱ ፕሮሰስ ጀምሮ ይለ እንዴ ምን ትጠይቀዋለሽ ደምሊ መናገር የሌለብኝን ነገር ነው ተናገር ተው ምንም ጥቅም የለውም አለማን ሳቱ ይቀላል ራስ ፈልግ እኔ ራሴ እንደዚህ አይነቱን ተልካሻ ነገር ካንደ ቤቴ ማውጣት አልፈልግ ምንድነው ነው የምጠይቀው ሰው የለኝም ፋድ ባክን ንገረኝ አምሊ ምን ይጠቅምሻል ብለሽ ነው እንደው ትተሽ ራስሽን ጠገር ብታረግ ይሻላል ረምሊ ይልሽ ላንቺ ያልነገረበትን ምክንያት ባላውቀው እሱ አንድ ውጭ ሀገር የኖረች ሴት አግብታ ልትወስድ ሁሉ ነገር ጨራርሷል ይሄ ነው እንግዲህ ያለው ነገር ዲረምሊ አረባክሽ ዲረምሊ እዚህ መንገድ ላይ እንዴ ሰው ምን ይለናል ከባል መላየት እኮ ባንቺ አልተጀመረም እንዴ ደሞ በጃዙ ተርቆ ነውበት ነው እንጂ አንቺ ከፈለግሽ አታሰልፊም እንዴ ሺ ረምሊ ረጋ በይ ከችግር ድብቅ ባህሪ ነው የገጠመው ከሞ ማናቅም ነበር ከባይ ቢትከቶ ይሄን ነበር ሲያሰለኝ ነበረው ከምባ ነፃ ነው ነገረው ረምሊ
ኮንቴነሮቹ ከገቡ ቆይቷል። ለቃው ግን እስካሁን አልደረሰም። ኦኬ ለሱልጣን ልደውልለታ። ለምን አንተ ስራው መስራው ሙሉ ለሙሉ ለሱትተዋል? ውክልና ስላለው ምንም ችግር የለውም። እኔ ነው ማንኛውንም ጉዳይ ማስፈጸም ይችላል። ምን ችግር አለው? እኔ እኮ ጥሩ ሰው ነው። ለሱ ውክልና ብሰጠው አይቆጨኝም ነበር። ለእኔ ያልሰጠከውን ውክልና አዚያ የስላለም ስላለው ስራውን ስለሚያውቀው ይጠቅመናል ብዬ እንጂ እኔ እህቴን ሰላምን ቀርቼ ነው ለሌላ ሰው ውክልና የምሰጠው? አሁን ያዘዝናቸው ኮንቴነሮች ሙሉ ለሙሉ ገንዘብን ያፈሰስክባቸው። እስኪ አስበው፣ እኩለ ሌሊት ድረስ እየሰራ ይህ ልጅ አንድ ነገር ቢያደርግ ግን አዚ ይህ ልጅ ከኔ ጋር ብዙ ስራ እንደሚሰራ ታውቂያለሽ። ብዙ ስራዎችን አሰርቼዋለሁ። ታማኝ ነው፣ ታታሪ ነው። አዲስ ሆንሽ ምንድን ነው? ከዚህ በፊት ይህን ያህል ገንዘብ የያዘ ጉዳይ ሰርተው አታውቅም። ይልቅ ቶሎ ደውለት፣ እቃው ከገባ ለምን እስካሁን እንዳላወጣው። መቼም ተጠራጣሪ ሆነሽ ነው እንጂ ደውዬ ምንም የሚያሳስብ ነገር እንደሌለ አሳይሻል። በቃ አንተ ጨርስልኝ። አሁን ወሳኝ ስልክ እየገባ ስለሆነ ቻው። በቃ ችግር የለውም። ቻው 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 ቻው። ሄሎ ስልጣን። ሄሎ አለቃዬ። ምሳ ሰዓት ላይ እንገናኝና ምሳ እየበላን በዛውም ስለ ስራው ሪፖርት እፈልጋለሁ። እንዴ ምን እያልክ ነው ፎድ? አሁንማ ዛሬማ አልችልም እኮ አሁን ራሱ ያለሁት እንት ጉምሩክ እኮ ነው። ምን ተው እንጂ። ኦ በጣም ጥሩ በልበርታ። ያለውን ሁኔታ እየደወልክ አሳውቀኝ። አሳውቀሃለሁ። አሁን እንኳን ጉምሩክ ነው ያለው። ልጅ ጉምሩክ ነው ያለው። Thank you.
ነበር እስኪ ልጅ አላህ ይስጥልኝ ምን አላት ምን ግድ በደህና ነው እሷ ምን ትሆናለች ብለህ ነው ቤተሰቦቿ ጋር ቀብራር ብላ እየኖረች ይልቅ ለራስ አስብ ልቦን መቋሎ ብዬ አስብ ነበር አንድ ወር ሙሉ ባለ የተደረሰ ብለ ስልክ እንኳን አልደወለ ቢገርም ስማ ያንድን ሴት ልጅ ልብ ከማወቅ ይልቅ አንድ ባታሊዮን ጦር መምራት ይቀላል ሲባላል ሰማ እነሱ ልባቸው የት ይገኛል ራስ አስብ እባክህ ቤተሰቦቹ ውስጥ ቢሆን እንዴት ያሉ ጥሩ ሰዎች ነበር ስማ ያጣን ማን ይወደዋል? የኔጣን ይደረሰ የኔጣ ቶኒስ ትሄድ ባክ ደናው ሀላፊነት አይደለም ረምዲ ከፈቀድሽልኝ እኔ ሙሉ ለሙሉ ሀላፊነትሽን ልወስድ ዝግጁ ነኝ እኔ ያልክ ነው ፍትም እኮ ጀነት የነበረ አንቺን ያሳጣኝ አሁን ግን እኔ ለአንቺ ያለኝ ምን ፍቅር ለመግለጽ እንደዚህ ሆነሽ ልቀበልሽ ዝግጁ ነኝ እኔ ያልክ ነው እኔ እኮ የሰለማን ልጅ በወደ ያዝኩ ሚካኤልም ያላወረድኩ ሴት ነው እመኝ ለልጁም ቢሆን ከአባቱ በላይ ሆነለታለሁ አንቀባርሬ ነው ማሳድገው ኧረ ፉአድ እኔ ላንቺ ያለኝ ፍቅር ለምግለጽ የተለያዩ ነገሮችን አድርጌያለሁ ረንድ እኔ አሁንም ቢሆን አይደለም አንድ ልጅ አንቺ ከመጣሽ ልጅ 10 ልጅ ይዘሽ ብትመጪ ልቀበልሽ ዝግጁ ላንቺ የተከፈተው ልቤ እኮ ለሌላ አልከፈት ብሎ ነው እስከዛሬ ሳላገባ የቆየሁት በከፋድ ረምሊ የኔ ቆንጆ ረጋ ብለሽ አስቢበት እጠብቃለሁ Mm-hmm.
ነው የጠራው? አልሰማሁሽ። እና ይልቅ ወንድምሽ ለመዳር ወገብሽን ተበቃል። አልሐምዱሊላህ። ከሬ ሰማ ግን ማንን ማለት ምን አይነት ኢማን ያላት ብትሆን ደስ ይለኛል። ፋዲዬ እኔ አውቃታለሁ። ማናት? ሳገኛት ጊዜ ቶሎ ብዬ ዳንተ መጣ። አንተ አገር ውስጥ ባልነበርክበት ወቅት ተደጋጋሚ መከራ ደረሰብኝ። ስለዚህ እዚህ መሆኑ ለእሷም ሆነ ለልጃችን አይመቸው ስላሰብኩ ቢያንስ ቤተሰቦቿ ጋር ከዚህ የተሻለ እንክብካቤ ታገኛለች ብዬ ስላሰብኩ እንድትሄድ ያለ ወለድኩ በኋላ ልጃውን የሚያወርድ ልጅ ሰው ወክሎ ይሄድ። አትጨርሰው እኔ የት መሄድ ስማ፣ ላላለቀ ቤት ነው እንደ ይሄን ያህል ገንዘብ የሚጠራው? አይቼዋለሁ። ጅማሮ ጥሩ ነው። በቃ ሰው የሆነ ቅጠረውና እንነጋገር። በቃ ችግር የለውም፣ ቅጠረውና በቃ እጠብቅሃለሁ። አዎ ደውልልኝ። ሄሎ ጓደኛዬ፣ ምን ሆነህ ነው? ስልክህንም አጥፍተህ አንተም ከምድረ ገጽ ጥፍት ያልክብኝ በሰላም ነው? ሐሳብ ተሳክቶልሃል። ደግሞ ምን አደርግልሃለሁ? ወዴት ይልቅ በጥብቅ የፈለግኩ ረምሊን ላገባት ስለሆነ መቼም ሚዜ ሆነኝ እንደማትለይ ነው። አንደኛው ማን ሆነና? ይኸውልህ፣ እስቲ ለመጋዘኑ ገዢ ፈልግ። ያንን ያበደርኩህንም ብር አየህ፣ ሰርገኛ ታውቃለህ አይደል? ሰርገኛ መጣ በርበሬ ምናምን እንዳይሆንበት ተረቱ ከወዲሁ መዘጋጀት ነው። የገባህ እኮ። ለማንኛውም መጋዘኑን ባለቤቱ በፈለገበት ሰዓት ይሸጠዋል። ታዲያ ባለቤቱ ነው ያደለው? ሱልጣን ሀቢብ የሚለው ስም መቼም ዋን ሊሆነሽ። ሱርቴ ተጫዋች ነች መቼም። ለማንኛውም እስኪ በኋላ ተገናኝተን እናወራለን። ስኖኝ ዱአ ማድረግ ትቼ ቀረውኝ በሜዳ ያላሁ ያው ተንከራትቼ አንገቴን እንደ ሰው ቀና ላርገው ይብቃ በለኝና አብቃቃኝ ረዛቅ ያላሁ የሰው ደጅ አልጥና
አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉ ምርቆኝ ጠያቂ አጣ ማን አለ የታለ የሚለኝ ከጭንቃው ጣኝ ከማጣት በላንተው ፈርጀ ያኢላሂ አለሚን። ሰላም አለይኩም ፈዋድ። ወአለይኩም ሰላም፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። እየበረታሽ ነው? ረምሊ፣ ያንን ጉዳይ በደንብ አሰብሽበት አይደል? በደንብ አሰብሽበታል። እና ምን ወሰንሽ? ሰልማን እኔ ላይ ላደረገው በደል ቅጣቱን ከኔ ሳይሆን ካላህ ይቀበል። እኔ ግን የምወደውን ባሌን ፈትቼ የሚወደውን ጓደኛውን በማግባት ልበቀለዋለሽ። ረምሊ፣ ስለምን በደልና ቅጣት ነው የምታወሪ? ስለዚህ እኔ እናንተ ከዚህ በኋላ መገናኘት አይኖርም። ይኸውልሽ ረምዲ፣ እኔ እታገሳለሁ፣ እጠብቅሻለሁ። አመትም ሁለት አመትም እጠብቃለሁ አልኩሽ እኮ፣ እታገሳለሁ። እኔ ረምዲ፣ ባለፈው ነግሬሻለሁ አይደል? እኔ ከእንግዲህ በኋላ የሌላ ሰው ሆነሽ ማየት እባክሽን ረምዲ፣ እታገሳለሁ፣ እታገሳለሁ። ፏድ፣ የቱንም ያህል ብትታገሰኝ፣ የቱንም ያህል ብትጠብቀኝ እኔ ያንተ አይደለሁም። ስለዚህ ደህና ሁን፣ ጊዜያችንን ማቃጠል አይኖርብን። ልሽ ረምሊ፣ ረምሊ ረምሊ፣ አንድ ጊዜ ክፈችውና እንነጋገር። ፋድ እባክህን ተወኝ፣ በሰላም ልኑርበት። የኔንም ያንተንም ጊዜ አታጥፋ። በይን ወደ ቤታችን ተመለሽ። ይስረም አውቃለሁ በድዬሻለሁ። ላላ ብለሽ ይቅር በይኝና ወደ ቤትሽ ግቢ። ረምሊ፣ አንድ ጊዜ ክፈችው እንነጋገር። ከዛ ከካዲው ሰልማን እኔ አፍቃሪው እለሽ ያልሻለሁ። ረምሊ እባክሽን፣ እሱ እኮ መጀመሪያም ወዶሽ አይደለም፣ እኔን ለመበቀል ብሎ ያደረገው ነው። ረምሊ እኔ ለአንተ ክፉ ሰው ነኝ ማለት ነው? አሁንም የበደልኩ ነገር ካለ ይቅር በለኝ። ማለት ደግሞ መጋዘን መድረስ ነበረበት።
ስማ ለከጂም ከጂ ያለው እሺ ከተበያ ለሳን ጓደኛ ሳተናለ ደዛ ስትከደው እንደውሻ መታየግሪ እንዴት ምራሃል አንተ ውሻ ኦ ኦ ኦ ኦ ከመዘልዘሌ በፊት ንብረቴን አንድ በአንድ ታስረክበኛለህ። የሰልማንን ደሃ መሆን እንጂ ገንዘብ አልፈልግም ተላል ነበር እንደ ጌታው። ለሰልማን ደህነት መስዋዕትነት ብከፍልም የኔን ድንቡል ይነካል አልምረውም። ከዛ በፊት ግን ሁሉንም ነገር ለሰልማን ነግረውና ሶዳን ተይመታል። ሰማንተ ነገር አይደለም ብቻስ እስትንፋስን ነው መዘጋው እገልሃለሁ። እኔ ያረገኝ ከኔ ጋር ሲነጻጸር የሱ በጣም ይከፋል። በሀብቱ ተመክቶ አይደለም የምወዳት ልጅ የነጠቀኝ። በዲን ላይ ባለ ቸልተኝነት ቤተሰቦቿ ናቸው የከለከሉ። ህሊና የለህም እንጂ ሰልማን ከዛ ከምጠላው ድንነት እንድትወጣ ሰበብ የሆነ እሱ ነበረ። አሁንም ቢሆን ወደ ጥፋት መሄድን ትተህ አላህን ይቅርታ ጠይቀው። ይምረኛል ብለሽ ነው? አላህ እጅግ አዛኝና ሩሩ ነው። ከዛ በፊት ግን ሰልማን ያደረኩትን ማወቅ ስለሌለበት ይህን ውሻ አፉን መስጋት አለብን። እሱ ባይነግረውም አንተ ግዴታ ሰልማንን አፉታ መጠየቅ አለብን። ምክንያቱም የእሱን አቅ ስለነካ አላ ይቅር እንዲል ከፈለግ ሰልማንን ይቅርታ ጠይቀው። አቁም የወሰደውን ሰው ልቀበሉ ሄደው ዋድ ያለ ቀደድ በአንተ ላይ ቢቀርምሳ ይህንን ካላረቅ አይምርህም እያልሽኝ አይደለም? ወደ ተጨማሪ ጥፋት አትሩጥ ዋድ። መጋዘን ነው የገዛሁት። እሺ ሱልጣን ደህና ነህ? ሰላም ነው። ለደረሰብህ በደል ሁሉ ከፎድ ጀርባ ሆኜ ብዙ ስለበደልኩ እንሽ ልክስ ፈልግ ይላል። ፎድ ምን ይያልክ ነው ሱልጣን? አዎ ለደረሰብህ ውድቀት ሁሉ ተጠያቂው ፎድ ነው። ስለሱ በኋላ እናወራለን። ግን በስሜ የተገዛ የመጋዘን ካርታ ስላለ እሱን ልመልስልህ ፈልጌ ነው። በቃ በ30 ደቂቃ ውስጥ ድረስልኝና ሽየት ቦታው
አንተ ጋር እየመጣው ነበር እኮ ፏድ። እየመጣ ነበር? አንተ ውሻ! እንዴ ፏድ እንዳትሳስበል! እሺ እሺ፣ የውሻ ሞት ትሞታል። እያንዳንዷን ንብረቴን ቁጭ አድርግ። ፏድ እንዳትሳሳት! እንዳትንቀሳቀስ! سلاتنا سلام يورد رحمت بنبينا يا إلهي العالمين الله ربنا حسبنا حسبنا سلاتنا سلام يورد رحمت بنبينا نبينا يا إلهي العالمين الله ربنا حسبنا صلاتنا سلام يورد رحمت بنبينا يا إلهي العالمين الله ربنا حسبنا حسبنا صلاتنا سلام يورد رحمت بنبينا ففي بونتي وبدنيا اتفتنني ما تضمسيبان يا الله تجات استناني عند سات ولا فن كمي فاجو كمي كارفو صوفي تتاكم يا الله يا ربي منو اتچنو እንደሰው መሳቂያ ቃተኝ የቀረሁት ከቤቴ ሁሉ ምርቆኝ ጠያቂያታ